ስቶክ ማርኬት ወይም ካፒታል ማርኬት ለሀገራችን ኢኮኖሚ ያለውን ዘርፈ ብዙ ጠቀሜታዎች ለመመልከት እንሞክራለን። እንግዲህ በአንድ ሀገር ኢኮኖሚ የተለያዩ መለኪያዎች አሉት። ከነዛ መለኪያዎች ውስጥ በትልቁ የምንመለከተው የአገራዊ ምርታማነት ወይም ጂዲፒ ወይም ጥቅል የኢኮኖሚ የምርት መጠን ነው። እንግዲህ የስቶክ ማርኬት ባለን ቁጥር የካፒታል ምርታማነት በከፍተኛ ደረጃ ይጨምራል። ብዙ ድርጅቶች እንደገና ደግሞ ገንዘብ በአማራጭነት የማግኘት እድላቸው ይጨምራል። እንግዲህ ገንዘብን ድርጅቶች የሚያገኙበት እድል እስከዛሬ ድረስ ያው በብድር አማካኝነት ነው። ከስቶክ ማርኬት ወደ ስራ በሚገባበት ጊዜ ግን በአማራጭነት ስቶካቸውን በመሸጥ አክሲዮናቸውን በመሸጥ እንደዚሁም የኮርፖሬት ቦንድ በማዘጋጀትና እሱንም ለሽያጭ በማቅረብ በብድር መልክ ገንዘብ ማግኘት ይችላሉ። በተለይ እንደ በጣም ከፍተኛ የካፒታል ማርኬት ገበያ ወይም ሽያጫቸው በአለም ደረጃ ከፍተኛ በሆኑ አገራት ላይ ከባንኮች በላይ ኩባንያዎች ከቦንድ ኢሹ በማድረግ በመሸጥ ገንዘብ የማግኘት እድላቸው እየሰፋ መምጣቱን ጥናቶች ያሳያሉ። እንግዲህ ፋይናንሲንግ አንድ ድርጅት ፋይናንስ ባገኘው ቁጥር በተለይ ርካሽ የሆነ ገንዘብ ባገኘው ቁጥር ወይም እንደገና ደግሞ ለመክፈል የማያስገድዱ የገንዘብ ምንጮችን ድርጅቶች ባገኙ ቁጥር ምርታማነታቸውና ተወዳዳሪነታቸው ይጨምራል። በአለም አቀፍ ደረጃም እንደገና ደግሞ በጥሩ ምርታማነት እና ተወዳዳሪነት ሸቀጣቸውንና አገልግሎቶቻቸውን በመሸጥ ተወዳዳሪነታቸው የገበያ ድርሻቸው እንዲሰፋ በማድረግ ያንድን አገር አጠቃላይ የምርታማነት መጠን ያሳድጋሉ ማለት ነው። ያንድ አገር ምርታማነት ባደገ ቁጥር የዜጎች የነፍስ ወከፍ ገቢ ይጨምራል። የዜጎች የነፍስ ወከፍ ገቢ በጨመረ ቁጥር ደግሞ የዜጎች የኑሮ ስታንዳርድ ወይም እንደገና ደግሞ የኑሮ ጥራት ያድጋል ማለት ነው። ስለዚህ ካሁን ቀደም አንድ አማራጭ ብቻ የነበረው የፋይናንሲንግ ወይም የፈንዲንግ አማራጭ ወይም እንደገና ደግሞ የገንዘብ የማግኘት ምንጭ በተጨማሪነት እንደገና ደግሞ በካፒታል ማርኬት አማካኝነት ያ የገንዘብ ምንጭ መገኘት ሲችል ብዙ ድርጅቶች የማደግ እድላቸው ይጨምራል። ኤንድ ብዙ እንደገና ደግሞ ስራ ፈጣሪዎች አዳዲስ ስራ ፈጣሪዎች ገንዘብ የማግኘታቸው እድልም የሚያሳድግ በመሆኑ ካፒታል ማርኬት በአንድ ሀገር ደረጃ ብዙ ስራ ፈጣሪዎች ብዙ አዳዲስ ድርጅቶች የማደግ እድላቸው በዛው ልክ ይጨምራል። በሀገር አጠቃላይ ኢኮኖሚ ላይ ይህ የሚያመጣው ተጽዕኖ ደግሞ በጣም ከፍተኛ በሆን ያንድን ሀገር ጂዲፒ እና እንደገና ደግሞ ጂዲፒ ፐር ካፒታ በእጅጉ ያሳድጋል ማለት ነው። ይህ እንግዲህ ከአጠቃላይ የኢኮኖሚክ አፈጻጸም አንጻር የምንመለከተው ነው። ሌላው ያንድ ሀገር የተለያዩ ድርጅቶች ተቋማት ምርታማነት ባደገ ቁጥር የዜጎች ሰራተኞች የደሞዝ እድገት መጠን በጣም ይጨምራል ማለት ነው። የደሞዝ እድገት መጠን ብቻ ሳይሆን እውነተኛው ደሞዝ እድገት መጠናቸው ይጨምራል። ይሄ ሪል ዌጅ ሬት የምንለው ማለት ነው። ሪል ዌጅ ሬት ለምንድን ነው የሚጨምረው በምንልበት ጊዜ የአንድ ሀገር ምርታማነት ባደገ ቁጥር የኤፊሽንሲ የኮርፖሬት ኤፊሽንሲ በጨመረ ቁጥር በሀገሪቱ ላይ ያለው ኢንፍሌሽን መጠን እየቀነሰ ይመጣል። ምክንያቱም ብዙ የማምረት እድል የሚጨምር በመሆኑ ብዙ ምርት ባለ ቁጥር ኤንድ ወጪ እንደገና ደግሞ የመቆጣጠር እድሉም ከፍተኛ በመሆኑ በአነስተኛ ዋጋ ምርቶች ለገበያ የመቅረብ እድላቸው ከፍተኛ ይሆናል። ያ ማለት እንግዲህ የኑሮ ውድነት በዛው ልክ እንዲቀንስ አስተዋጽኦ ያበረክታል። የኑሮ ውድነት መቀነስና የደሞዝ እድገት ሲጣመሩ ያንድን የሰራተኛ እውነተኛ ወይም ደግሞ ከፍ ያለ የደሞዝ ዋጋ መጠን ይጨምራል ማለት ነው። ይህ እንግዲህ ካፒታል ማርኬት በመምጣቱ የተነሳ የምናገኘው ሌላኛው እድል ነው። ምክንያቱም ብዙን ጊዜ ኢንፍሌሽን እየጨመረ ባለበት ሁኔታ ደሞዛችን ቢጨምር ያን ያህል እውነተኛ ዋጋው የደሞዝ ዋጋ የመግዛት አቅም ወይም የገንዘቡ የመግዛት አቅም ዝቅተኛ መሆኑ ያን ያህል የደሞዙ ጭማሪ በህይወታችን ላይ ወይም በኑሯችን ላይ የሚፈጥረው አዎንታዊ ለውጥ ላይኖር ይችላል። ስለዚህ ይህ መሆኑ አይበረታታም ማለት ነው። ስለዚህ የኑሮ ውድነት መቀነስ አለበት እና እንደገና ደግሞ የሰራተኞች የደሞዝ ክፍያ መጠን ማደግ አለበት። እነዚህ ሁለት ነገሮች በተሳኩ ቁጥር የአንድ ሰራተኛ እውነተኛ የመኖር ወይም የኑሮ ስታንዳርዱ እንዲያድግ ያስችለዋል ማለት ነው። ይህ እንግዲህ ካፒታል ማርኬት ይዞልን የሚመጣው ትሩፋት ነው። በካፒታል ማርኬት ላይ
ከፍተኛ የሆነ እድገት ያሳዩ አግራት ላይ ያለው ነገር ደግሞ ምንድነው በማህበረሰቡ ደረጃ የኢኩዊቲ ካልቸር ወይም እንደገና ደግሞ የድርጅቶች ላይ ኢንቨስት የማድረግ ባህል እያደገ የመጣበት ሁኔታ እናያለን በአግራችን ላይ በምንመለከትበት ጊዜ ሁለት አይነት የኢንቨስትመንት አማራጮች ናቸው ያሉት አንድም ቢዝነስ መስራት ነው ሁለተኛውም እንደገና ደግሞ በባንክ ውስጥ በመቆጠብ የምናገኘው ወለድ ነው ቢዝነስ መስራት የሚችሉ እና የቆጠቡ ሰዎች ናቸው እንግዲህ የተሻለ ገንዘብ ከቅጥር በላይ ሊያገኙ ይችላሉ ወይም ከቅጥር በተጨማሪ ያገኛሉ ተብሎ የሚገለጸው በሌላ መንገድ ደግሞ በምንመለከትበት ጊዜ ቢዝነሱን ለሁለት እንከፍላለን ምርትና አገልግሎት በመረት መሸጥና ሪስቴት ላይ ኢንቨስት በማድረግ የሚባሉ ናቸው ሪስቴት ላይ የሚደረጉ የኢንቨስትመንቶች ሌላኛው የኢንቨስትመንት መስታሪዎች ናቸው እንግዲህ በሀገራችን የተለመዱት እነዚህ ናቸው ነገር ግን ማንኛውም ሰው በቀላሉ እንደገና ደግሞ ኢንቨስት ሊያደርግባቸው የሚችሉ መሳሪያዎች ያስፈልጋሉ። ለምሳሌ 100 ሺህ ብር ወይም 200 ሺህ ብር ያለው ሰው ቢዝነስ ለስራ ቢል በተለይ ግለሰቡ ሰራተኛ ከሆነ ያንን ለማድረግ ይቸገራል ምክንያቱም ስራውን መልቀቅ አለበት እንደገና ደግሞ በ200 ሺህ ብርስ ምን አይነት ቢዝነስ ነው ሊሰራ የሚችለው የሚለው ነገር ሲያዩ የግድ ምንድነው የሚያደርገው ገንዘቡን መቆጠብ ላይ ብቻ ሊያተኩር ይችላል በቁጠባ ደግሞ የምናገኘው የወለድ መጠን የኑሮ ውድነቱን የሚቋቋም ባለመሆኑ ያን ያህል እንደ ኢንቨስትመንት ምንቆጥሮ አይደለም እንደ ደህንነቱ የገንዘቡን ደህንነት ለማስጠበቅ ያህል ካልሆነ በስተቀር ባንክ ውስጥ ያለው የምናገኘው የወለድ መጠን ያን ያህል ሀብት ሊያሳድግ የሚችል ባለመሆኑ የሚያበረታታ አይደለም እና በእነዚህ የተነሳ በሀገራችን በትንሽዬ ገንዘብ ወይም ሰራተኞች ሆነው ገንዘብ ለመስራት የሚያስችል አማራጭ አለ። ስለዚህ ካፒታል ማርኬት በሚመጣበት ጊዜ ግን አንድ ሰው በአቅሙ ልክ ስቶክ በመግዛት ቦንድ በመግዛት ከቁጠባ ወለድ በላይ ሊያገኝባቸው ወይም ደግ ሊያተርፍባቸው የሚችሉ ስልቶችን ይዞ ይመጣል ማለት ነው። ይህ መሆኑ ደግሞ ለማህበረሰቡ የተሻለ የኑሮ ደረጃ እንዲያድግ ወይም ሀብታቸው እንዲያድግ በማድረግ ወደፊት ለአሁን ላይ ላለው ገንዘብ ወጪ በዲቪደንድ መልክ ወይም በካፒታል ጌን መልክ እንዲያገኙ ያስችላቸዋል እንደገና ደግሞ ወደፊት በጡረታ ዘመን ላይ ድርጅቶቻቸው ውስጥ ኢንቨስት ያደረጉ ድርጅቶች ላይ ከሚያገኙት የትርፍ ክፍፍል አማካኝነት የጡረታ ጊዜያቸውን በጥሩ ሁኔታ እንዲኖሩት ያስችላቸዋል ማለት ነው አሁን ላይ ያለው ነገር ግን በወለድ በባንክ መንገድ የሚያገኙት ወለድ ወይም እንደገና ደግሞ በጡረታ መልክ ወደፊት ሊያገኙት የሚችለውን የጡረታ ደሞዝ ነው እንግዲህ ጡረታ ከወጡ በኋላ ማለት ነው ይህ የጡረታ ደሞዝ እንግዲህ ምን ያህል የቦክቱ ያኔ ሰዎች ጡረታ የሚወጡበት ጊዜ ሊኖር የሚችለውን የኑሮ ውድነት ሸፍኖ ሊያኖራቸው ይችላል የሚለውን እሱን እግዚአብሔር ነው የሚያውቀው ብዙውን ጊዜ የወቅቱን የኑሮ ውድነት የማይሸፍን ነው ነገር ግን ከምንም ምንም ይሻላል የሚባለው አባባል ስላለ ብቻ የጡረታ ገንዘብ እንደ ትልቅ የጡረታ ምንጭ አድርገን ምንመለከት ልኖር እንችላለን ስለዚህ ስቶክ ማርኬት ወይመጣበት ጊዜ ለማህበረሰቡ አማራጭ ኢንቨስትመንት ምንጭ ወይም እንደገና ስልት ይዞ በመምጣቱ ረገድ ለማህበረሰቡ ትልቅ ኢኮኖሚያዊ ፋይዳን ይጫወትለታል ማለት ነው በሌላ መንገድ በምንመለከትበት ጊዜ ስቶክ ማርኬት ወይመጣበት ጊዜ አንደኛ ትንሽ ድርጅቶች ፋይናንስ ለሚያገኙ ያ አንድ ሀገር ውስጥ ያሉ ትንሽ ድርጅቶች እንዲበራከቱ ስራ ፈጠራ አይደል እንዲሰፍን ፈጠራዎች እንዲበረታቱ ያደርጋል ስለዚህ ትንሽ ድርጅቶች በብዛት በተፈጠሩ ቁጥር የስራ አይደል እንዲፈጥራሉ ትልልቅ ድርጅቶች ገንዘብ ባገኙ ቁጥር የማደግ እድላቸው ስለሚኖር ባደጉ ቁጥር እንደገና ደግሞ ካፓሲቲያቸውን አቅማቸውን ለማሳደግ ተጨማሪ የሰው ኃይል ይፈልጋሉ በዚህ የተነሳ ያንድ ሀገር የስራ አጥ ቁጥር ይቀንሳል ወይም እንደገና ደግሞ ስራ የማግኘት እድል ይጨምራል ተብሎ ይጠበቃልና በተለያዩ አገራትም ላይ በካፒታል ማርኬት ኢኮኖሚ ያላቸው አገራት ላይ የተደረገው ጥናት የሚያሳየውም ይህንኑ ነው የስራ እድል ፈጠራ ወይም እንደገና ደግሞ ስራ የማግኘት እድል በከፍተኛ ደረጃ የሚጨምር መሆኑ ታይቷል ማለት ነው እና ከዚህ አንፃር በአገራችን ላይ እንግዲህ በትልቁ የምንመለከተው እና ብዙ ወጣቶች ከዩኒቨርሲቲ ተመርቀው ስራ ሳያገኙ በቤታቸው የሚውሉበት እና እንደገና ደግሞ በተለያዩ አገራት ላይ በጣም አደገኛ የሆኑ የጉዞ አቅጣጫዎችን በመከተል ለህይወታቸው አስጊ የሆኑ ሁኔታዎች እንዲገጥማቸው እና እንደገና ደግሞ አስጊ ወይም ምቹ ባልሆኑ አገራት ላይ በመሄድ እንዲሰቃዩ የመንገዱን ያመቻቸው ወይም የሚያበረታታው
ትልቁ ምክንያት በአግራቸው ላይ ስራ የማግኘት እድላቸው በጣም አናሳ በመሆኑ ነው። ስለዚህ ስራ እንዲያገኙ የስራ እድል እንዲኖር የሚያደርግ ቀጠናን በፈጠርን ቁጥር በተቻለ መጠን ብዙዎች ስራ የማግኘት እድላቸው ከፍተኛ ይሆናል። እዚሁ ሀገር እንደገና ደግሞ ሰርተው የመለወጥ ተስፋቸውን የሚያለመልምላቸው ይሆናል ማለት ነው። ስለዚህ ካፒታል ማርኬት በሚመጣበት ጊዜ ወይም እንደገና ደግሞ ስራ ላይ በሚውልበት ጊዜ አንድም የሰራተኞችን የኡነተኛ ደሞዝ እድገት መጠን ያሳድጋል። ሁለትም እንደገና ደግሞ የስራ ድል ፈጠራን ወይም እንደገና ደግሞ የስራ ጥቁጥርን የስራ ድል ፈጠራን በመጨመር የስራ ጥቁጥርን በከፍተኛ ደረጃ ይቀንሳል ማለት ነው። ይህ ላንድ አገር ኢኮኖሚ ምን ያህል ከፍተኛ ሚና ሊጫወት እንደሚችል እንግዲህ ፖለቲካችን ከኢኮኖሚው ጋር የተሳሰረ ነው። ፖለቲካችን ከኑሮ ውድነትና ከስራ ጥቁጥር ማደግ ጋር ቀጥተኛነት የተያዘ ነገር አለው። ስለዚህ ለፖለቲካዊ መረጋጋትም እነዚህ ሁለት ነገሮች ምን ያህል ዋጋ እንዳላቸው ለመመልከት እንችላለን ማለት ነው። በሌላ መንገድ እንደገና ደግሞ ያንድ አገር ኢኮኖሚን ከማበረታታት አንፃር ማክሮ ኢኮኖሚው መመልከት እንችላለን። ማክሮ ኢኮኖሚ እንግዲህ ያንድ አገር ኢኮኖሚ የመዋዠቅ ሁኔታ የማደግ የመቀነስ እንደዚሁም አንዳንድ ጊዜ ሪሴሽን ውስጥ ወይም ተከታታይነት ያለው እድገት የማቆም ደረጃ ወይም እንደገና ደግሞ ኔጌቲቭ ግሮዝ ሬት የሚገባባቸው ሁኔታዎችም አሉ። ስለዚህ ኢኮኖሚ ያድጋል፣ ኢኮኖሚ ማሟቃል፣ ኢኮኖሚ ቀጥላል፣ እንደገና ደግሞ ኢኮኖሚ ይቀንሳል። እንዲህ አይነት የመዋዠቅ ነገሮች እንዳይፈጠሩ ስቶክ ማርኬት ወይም ካፒታል ማርኬት ከፍተኛ ሚና ይጫወታል። በተለይ ካፒታል ማርኬት ባለባቸው ሀገራት ላይ የኢኮኖሚክ ቮላታይሊቲ የምንለው ወይም የኢኮኖሚ መዋዠቅ ሁኔታዎች ሲታይ በአንጻራዊነት ዝቅተኛ ነው። ይህ ለምን ሆነ በሚባልበት ጊዜ በሁለት ምክንያት ነው። የመጀመሪያው ነገር ካፒታል ማርኬት ልክ የአንድን አገር ኢኮኖሚ ወዲያውኑ የመጠቆም ሁኔታ አለው። ከፍ ሲል ወዲያውኑ ያሳያል፣ በየሰዓቱ ያሳያል፣ በየቀኑ ማየት እንችላለን ኢኮኖሚ ማማቁን ወይም መቀዝቀዙን። ስለዚህ ስቶክ ፕራይሶች ወይም ስቶክ ኢንዴክሶች የአንድን አገር ኢኮኖሚ ሞቅታና ቅዝቃዜ በዚህ መንገድ የሚያሳዩ ከሆነ በተለይ ዝቅ ያለ የስቶክ ኢንዴክስ በተመለከትን ቁጥር የሚያሳየን ነገር የአንድ ሀገር ኢኮኖሚ ችግር እንዳለበት ነው ማለት ነው። ወዲያውኑ ይጠቁመናል፣ የሆነ ነገር የሆነ ችግር ተፈጥሯል ማለት ነው። ምክንያቱም የአንድ ስቶክ ፐርፎርመንስ ወይም የአንድ ስቶክ ማርኬት ፐርፎርመንስ ዝቅ አለ በተከታታይ ጊዜ ማለት ለአንድ የአገር ፖሊሲ ሜከር የሚሰጠው መረጃ ትልቅ ነው። የሆነ ችግር አለ፣ የሆነ ችግር ተፈጥሯል ማለት ነው። ስለዚህ ያ ችግር ወዲያውኑ እንዲፈታ ጥቆማን ይሰጣል ማለት ነው በሌላ አገላለጽ። ስለዚህ ያንን ችግር አይተን የምናልፍበት ምክንያት የለም። ስቶክ ማርኬት በሌለበት ሁኔታ ግን የአንድ አገር ኢኮኖሚ ይቀዝቅዝ ይሙቅ የምናውቀው ረጅም ጊዜ ከፈጀ በኋላ ነው። ምክንያቱም ወዲያውኑ ለማወቅ የሚያስችለን መለኪያ ወይም እንደገና ደግሞ ጥቆማ ስለሌለን ማለት ነው። ለምሳሌ ሜትሮሎጂ በምናይበት ጊዜ የአንድ አገር ሜትሮሎጂ በቀጣይ ዝናብ ሊጥል ይችላል ወይም እንደገና ደግሞ በረዶ ሊጥል ይችላል ወይም እንደገና ደግሞ ደረቅ ሊሆን ይችላል የሚል ጥቆማ ከሰጠን ያንን ጥቆማ ተንተርሰን ከወዲሁ አስፈላጊውን ቅድመ ዝግጅት እናደርጋለን ማለት ነው። ያ ቅድመ ዝግጅት ምንድነው? በጥቆማው መሰረት አስፈላጊውን ተጠቃሚነት ለማምጣት እንደገና ደግሞ ተጎጂ የምንሆንበት ነገርም ካለ ከወዲሁ ለመከላከል መረጃውን ይሰጠናል። በተመሳሳይ መንገድ ካፒታል ማርኬትም የአንድ ሀገር ኢኮኖሚ ሜትሮሎጂ ነው ማለት ነው። ይህ ሜትሮሎጂ በመኖሩ የተነሳ ለፖሊሲ ሜከሮች ወዲያውኑ አስፈላጊውን የፖሊሲ ማሻሻያ እንዲያደርጉ ወይም እንደገና ደግሞ ትክክል ያልሆነ ፖሊሲ አውጥተው ከሆነ እና በኢኮኖሚው ላይ አሉታዊ ተጽዕኖ ካሳደረ ወዲያውኑ ማወቅ ስለሚችሉ ማወቅ እንዲችሉ ጥቆማ ስለሚሰጣቸው ወዲያውኑ ያንን ፖሊሲ ማስተካከያ አድርገው ማሻሻያ እንዲያደርጉበት ያስችላቸዋል ማለት ነው። እንግዲህ በሀገራችን የተለያዩ ፖሊሲዎች በመንግስት ደረጃ ሲወጡ እናያለን። ከተወሰነ ጊዜ በኋላ ትልቅ ችግር ከተፈጠረ በኋላ ትልቅ ዳሜጅ ካመጣ በኋላ ነው እንደገና ደግሞ ተጠንቶ የሚቀየረው። ያ ሁሉ እስኪሆን ድረስ ግን ብዙ ነገር ባክኗል። እንደ ሀገር ኢኮኖሚ፣ እንደ ሀገር ሪሶርስ በምንመለከትበት ጊዜ በቀላሉ መከላከል ስንችል ብዙ ሀብታችን በእንዲህ አይነት ፖሊሲዎች ተበላሽቷል ማለት ነው። ፖለቲካ አመራሮቻችንም ያንንም ካለማወቅ ብዙ ነገሮችን አበላሽተዋል። ምንም እንኳን ጥሩ ፖሊሲዎች ወጡ ቢሆንም መጥፎ ፖሊሲዎችንም በቀላሉ መከላከልና መቀየር ስንችል ያን እድል ግን ለማወቅ የሚያስችለን
ጥቆማ ኢኮኖሚውን ወዲያው ማሳወቅ የሚያስችልን ሜትሮ እንደ ሜትሮሎጂ ሊያገለግለን የሚችል መጠቆሚያ መረጃ መሳሪያ ስለሌለን ያንን ማድረግ አልቻለም። ስቶክ ማርኬት በሚመጣበት ጊዜ ግን ይህን ድል ይዞልን ይመጣል ማለት። ስለዚህ ያንድ አገር የኢኮኖሚ ቮላታይሊቲ ወይም የኢኮኖሚ መዋዠቅ እድል በጣም አነስተኛ ይሆናል ማለት። ይህ ከሌሎች ኢኮኖሚያቸውን በካፒታል ማርኬት በሚመሩ ሀገራት ላይ በተደረገ ጥናት የተገኘ ትልቅ አዎንታዊ ጠቀሜታ ነው። በሌላ መንገድ እንደገና ደግሞ ብዙሃኑ ማህበረሰብ የቤት እድል ባለቤትነትን እንዲኖረው ያስችላል የሚል ነው። ይህ ይሆን የሚሆነው ምንድነው? ስቶክ ማርኬት በሚመጣበት ጊዜ ሞርጌጅ ፋይናንሲንግ እድልም አውሮ የሚጨምር በመሆኑ ነው። እንደዚሁም ሪል ስቴቶችም በስቶክ ማርኬት ላይ የሚሳተፉበት ሁኔታ ስላለ ያው ሪል ስቴት አንደኛው እንግዲህ ብዙ ሰዎች ሪል ስቴት ውስጥ ለመሳተፍ ህንፃ መገንባት ወይም የቤት ባለቤት መሆን የአፓርትመንት ግንባታ ላይ መሳተፍ ላይ ይጠበቅባቸው ይችላል። ኦልሬዲ እዛ ኢንቨስትመንት ላይ የተሳተፉ ኢንቨስተሮች በስቶክ ማርኬት ላይ ሀብታቸውን ሴኩሪታይዝ በማድረግ ብዙሃኑ ማህበረሰብ በተዘዋዋሪ የሪል ስቴት ኢንቨስተር መሆን ይችላል ማለት ነው። እና እንዲህ አይነት እድሎች በመኖራቸው በተጨማሪም እንደገና ደግሞ የሞርጌጅ ፋይናንሲንግ እድሎች በመኖራቸው የወለድ የመዋዠቅ እድሉም እንደገና ደግሞ አነስተኛ በመሆኑ የተነሳ ባንኮችም የማበደር እድላቸውን እንዳያጡ ያደርጋቸዋል፣ ወይም የማበደር አቅማቸው ከፍ እንዲል ያደርጋል። በተመሳሳይ መንገድ እንደገና ደግሞ በሞርጌጅ ፋይናንሲንግ የገበያውም እንደዚሁ ከፍተኛ እድል የማደግ እድል ስለሚኖረው ብዙ ሰዎች በቀላሉ በብድር መልክ በቀላል ብድር መልክ የቤት ባለቤት እንዲሆኑ እድሉን ይዞ ይመጣል ማለት ነው። በቀላል ብድር መልክ የቤት ባለቤት እንዲሆኑ እድሉን ይዞ ይመጣል ማለት ነው። ከዚህ ጋር በተያያዘ የመንግስትን እንመለከታለን። በመንግስት በተለያዩ መሰረተ ልማቶችን በአገር ደረጃ ለመገንባት ገንዘብ ያስፈልገዋል። ገንዘብ በሚያስፈልገው ጊዜ የሚያደርገው ነገር ወይ ከውጭ መበደር ነው ወይ እንደገና ደግሞ ከሀገር ውስጥ ባንኮች መበደር ነው። ብዙውን ጊዜ በሌሎች ሀገራት የተለመደው ነገር ሌላኛው ትልቁ አማራጭ ምንድን ነው? መንግስት ቦንድ ማዘጋጀትና ለማህበረሰቡ መሸጥ ይችላል። ለምሳሌ የታላቁ ህዳሴ ግድብን በምንመለከትበት ጊዜ አንድ ትልቁ ማሳያ ነው። ይህ እንግዲህ ከማህበረሰቡ ገንዘብን በቦንድ ሽያጭ መልክ በመሰብሰብ ለሚያስፈልጉ የጤና፣ የትምህርት ቤት፣ የመንገድ መሰረተ ልማት ዝርጋታ የሚያስፈልግን ፋይናንስ ለማግኘት ያስችላል ማለት ነው። ስለዚህ መንግስት በራሱ ሌላኛው የገንዘብ ማግኛ አማራጭን በመጠቀም ለምሳሌ ከተሞች ሊሆኑ ይችላሉ፣ በመንግስት ደረጃም ሊሆን ይችላል፣ በብሔራዊ ደረጃም ሊሆን ይችላል። ይህንን የቦንድ ገበያ በማምጣት ገንዘብን ለተለያዩ እቅዶቹ ወይም የበጀት ጉድለት በሚፈጠርበት ጊዜ በጀቱን ለመሙላት ሊጠቀምበት ይችላል። እንዲሁም የካፒታል ምርታማነታችን ባደገ ቁጥር የኢንቨስትመንት ክላይሜቱ ወይም እንደገና ደግሞ ቀጠናው የበለጠ ብዙዎችን የሚስብ በሆነ ቁጥር እንግዲህ ካፒታል ማርኬት በሚመጣ ጊዜ ሪስክን ማኔጅ ለማድረግ ያስችለናል። የሪስክ አሎኬሽናችን ጥሩ ሊሆን ይችላል። እንደገና ደግሞ ካፒታል ምርታማነታችን ከፍ ይላል፣ ወይም ካፒታል አሎኬሽኑ ማለትም የካፒታል ወደ ተሻለ ትርፋማ ወደሆኑ ሴክተሮች፣ ኢንዱስትሪዎችና ኩባንያዎች እንዲሽከረከር እንዲዞር የማድረግ እድሉን ይፈጥራል። ይህ በአጠቃላይ አገሪቱን ተመራጭ ኢንቨስትመንት ክላይሜት እንዲኖራት ያደርጋል ማለት ነው። ይህ ተመራጭ ኢንቨስትመንት ክላይሜት እንዲኖራት ባደረገ ቁጥር የካፒታል ፍሰት ይኖራል። የካፒታል ፍሰቱ ምንድን ነው? ኢንቨስተሮች ከሌላ ሀገር መጥተው ኢትዮጵያን ላይ ኢንቨስት እንዲያደርጉ ይስባቸዋል ማለት ነው። ምክንያቱም ኢንቨስተር አገር የለውም። አገሩ የተሻለ ኢንቨስትመንት ሪተርን የሚሰጠው አገሩ ነው። ስለዚህ ኢትዮጵያም ውስጥ ተወለደ፣ አሜሪካም ውስጥ ተወለደ፣ ለንደንም ተወለደ፣ ዋናው ነገር የት ሀገር ላይ ኢንቨስት ባደርግ የተሻለ ትርፍ አገኛለሁ፣ እንደገና ደግሞ ያነሰ ሪስክ እንዴት ሊኖረኝ ይችላል የሚለውን ነው የሚያሰሉት። ስለዚህ ኢትዮጵያ በካፒታል ማርኬት መምጣት የተነሳ ከአሁን ቀደም የነበራት የኢንቨስትመንት ተመራጭነት በከፍተኛ ደረጃ ስለሚጨምር ብዙ የዓለም አቀፍ ኢንቨስተሮች ኢትዮጵያን ለኢንቨስትመንት ይመርጧታል። ያ ማለት ምን ማለት ነው? ፋይናንስ ይዘው ይመጣሉ ማለት ነው። ይዘው ሲመጡ በብር መልክ አይደለም ይዘው የሚመጡት፣ በዶላር መልክ በፓውንድ መልክ ነው ይዘው የሚመጡት። ይህ ማለት ነው የአገሪቱን የአካውንት ባላንስ ወይም እንደገና ደግሞ የውጭ ምንዛሬ ክምችትም የማሳደግ እድሉ ከፍተኛ ይሆናል። በዚህ የተነሳ በአጠቃላይ የማክሮ ኢኮኖሚክ ስቴቢሊቲው እና እንደገና እንደው በጥቅሉ የአገሪቱ ኢኮኖሚክ አፈጻጸም
ደረጃ በጣም በከፍተኛ ደረጃ ይጨምራል ማለት ነው። አሻገር አገሪቱ ከተለያዩ አገራት ከውጪም አበዳሪ ተቋማትም ገንዘብ የመበደር እድሏን ይጨምርላታል ገንዘብ የመክፈል ተበድራ የመክፈል እድሏም ታማኝነቷም በዛው ልክ ያድጋል ማለት ነው። ምክንያቱም የኢኮኖሚክ ፐርፎርማንሷ በጣም የሚጨምር በመሆኑ የፎሬን ከረንሲ ክምችታችን የውጪ ምንዛሬ ክምችታችን ምን ያህል የኢኮኖሚውን ማነቆ ሆኖ እንደቆየ እንመለከታለን። ብዙ ድርጅቶች በተለይ በፋብሪካው ደረጃ ላይ ማኑፋክቸሪንግ ሴክተር ላይ ኢንቨስት ያደረጉ ድርጅቶች በቅርቡ የማውቃቸው በፎሬን ከረንሲ እጥረት የተነሳ የማምረት እድል ያላቸው ገበያ ላይ በጣም ተፈላጊ ምርት መሸጥ የሚችል ምርት ይዘው ታስሮ የተቀመጡአሉ። ከፍተኛ የማምረት አቅም ያላቸው ያቅማቸውን 10% ብቻ እየተጠቀሙ 15% ብቻ እየተጠቀሙ ዝም ብለው የተቀመጡ ካፒታላቸውን አስረው የተቀመጡ ነጋዴዎች አሉ። እነዚህ ነጋዴዎች እንግዲህ በእንደዚህ አይነት የካፒታል ፍሰት የፎሬን ከረንሲ ክምችት መጨመር በሚኖርበት ጊዜ ፎሬን ከረንሲ በቀላሉ የማግኘት እድላቸው ይጨምርላቸዋል። ያ ማለት ምንድነው? ምርታማ የመሆን እድላቸው ተወዳዳሪ የመሆን እድላቸው ይጨምራል። እና እንደገና ደግሞ ሙሉ አቅማቸውን በሚጠቀሙበት ጊዜ ወይም ወደ መጠቀም በሚያወሩበት ጊዜ ተለያዩ የሰው ኃይልን የመቅጠር እድላቸው ይጨምራል። ኢንተርፕረነርሺፕ በአገር ደረጃ እንዲያብብ ያደርጋል። ብዙ ሰው የሥራ እድል ለመፍጠር የሚያስችለውን ሐሳቡን ወደ ገበያ ለማቅረብ ወደ ተግባር ለመቀየር የሚያስችልን እድል ያመቻቻል ማለት ነው። እና ዘርፈ ብዙ ጠቀሜታዎች አሉት። ስለዚህ ይህ ሁሉ እንግዲህ የካፒታል ማርኬት ምን ያህል በግለሰቦች በማህበረሰቡ ደረጃ እንደዚሁም በጥቅል የሀገር ኢኮኖሚ ላይ ከፍተኛ ሚና የሚጫወት መሆኑ ነው የሚያሳየን። በተከታታይ እንግዲህ በእንደዚህ መንገድ ያየናቸውን የካፒታል ማርኬት ጠቀሜታዎች በግልጽ የተረዳናቸው ይመስለኛል። በእንደዚህ መንገድ ተረተን ሁላችንም የካፒታል ማርኬት ገበያ ወይም ስቶክ ማርኬት በኢትዮጵያ ደረጃ ወደ ስራ በሚውልበት ጊዜ እያንዳንዳችን ምን አይነት ሚና መጫወት እንደሚጠበቅብን ባለሙያዎች እንደ ባለሙያ፣ ኢንቨስተሮች እንደ ኢንቨስተር፣ ኩባንያዎች እንደ ኩባንያ፣ መንግስት እንደ መንግስት የተለያዩ እድሎችን ለመጠቀም ዝግጁ መሆን ያስፈልጋል ማለት ነው። በአጠቃላይ ካፒታል ማርኬት እና ጥቅሞቹ ይህንን ይመስላሉ። ስላዳመጣችሁኝ ከልብ አመሰግናለሁ።